ተናስተን ተከብራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን አሰማችኋለን ዜናውን እናሰማችሁን ያብተማስፈና ታምሩ ገላንን የዛሬ ካቲት 20 ቀን 2014 ዓመተ ምህረት ዜናዎችን ከመሰማታችን በፊት አርስተ ዜናውን ነው የአፋር ህዝብ ፓርቲ ቁጣውን ገለጸ ለዓለም አቀፉ ማህበረሰብ ጥሪ አቅርቧል የሩሲያና ዩክሬን ጦርነት ፍጥጫ ወደ ሌላ ደረጃ ማደግ የፋኖ ምርቃትና ጫና ከባህርና ኢትዮጵያ ጉዳይ በአሜሪካ ልጅዋን የገደለችው እናት ጉዳይ የአየር ኃይሉ ሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአፋር ህዝብ ፓርቲ መንግስትም ሆነ ህወሓት የሚያደርጉትን ማንኛውን ድርድር እንደማይቀበል ለዓለም አቀፉ ማህበረሰብ አሳወቀ። ያሸባሪ ወራሪው ኃይል ባስቸኳይ አፋርን ለቆ እንዲወጣ ጥሪ አቅርቧል። የአፋር ህዝብ ፓርቲ ለዓለም አቀፉ ማህበረሰብ ዛሬ በእንግሊዝኛ ቋንቋ ባወጣው መግለጫ ጥሪ ያቀረበ ሲሆን በአፋር ላይ ጦርነት ተከፍቶ እየተካሄደ በዳግም ወራራው እየደረሰ ያለው ጥፋትና እልቂት ሳይቆም ማንኛውም አይነት የውስጥ ድርድርም ሆነ ንግግር ከአሸባሪ ህወሓት ጋርም ሆነ ከ መንግስት ጋር ቢደረግ እንደማይቀበል አቋሙን ይፋ አድርጓል። ዓለም አቀፉ ማህበረሰብ ተገቢውን ጫና በማድረግ በአፋር ህዝብ ላይ የተከፈተውን ወረራ እንዲያስቆም ጠይቋል። ዓለም አቀፉ ማህበረሰብ በአፋር በአሸባሪውና ወራሪው የትግራይ ኃይል እየደረሰ ያለውን ሰብአዊ ቀውስ ትኩረት ሰጥቶ እንዲያየው በሰሜን አፋር እየተካሄደ ያለው ጦርነትን መሰረት በማድረግ እየደረሰ ያለው ሰብአዊ እልቂትና ኪሳራ አሳሳቢ መሆኑን ገልጿል። ዓለም አቀፉ ማህበረሰብ አሸባሪውና ወራሪውን የውሃ ኃይል ጫና በመፍጠር ከአፋር ክልል እንዲወጣ እንዲያደርግ የላንዳጅ ቅድመ ሁኔታ የአፋርን ክልላዊ ሉዓላዊነትና ህገ መንግስታዊ መብት እንዲያከብር ጠይቋል። ፌደራሉ መንግስት የዜጎችን ሰላምና ደህንነት ይረጋጋት ኃላፊነቱን እንዲወጣ የጠየቀው የአፋር ህዝብ ፓርቲ የሰብአዊ ድጋፍ ለሚያስፈልጋቸው በችግሩ ስላሉ ሁሉ ሰብአዊ ድጋፍ ዲቀርብ አሸባሪውና ወራሪውን ኃይል ከአፋር ክልል እንዲያስወጣ ጥሪ አቅርቧል። መንግስት አድርጓለው የሚለው ብሔራዊ ውይይትና ንግግር አስፈላጊነትን የተቀሰው ፓርቲው ሂደቱ ነጻ ገለልተኛ በሆነ መንገድ ሊከናወን እንደሚገባ ከወዲሁ ጥያቄውን አቅርቧል። የአፋር ክልላዊ መንግስት በክልሉ ያለውን ተጨባጭ ሁኔታ በተመለከተ ለመንግስት ለህዝብና መገናኛ ብዙሃን እንዲገልጽ የጠየቀው ፓርቲው ህዝቡና መገናኛ ብዙሃን በአፋር ክልል ያለውን የሽብር ቡድኑን ወረራ ተከትሎ የደረሰውን ቀውስ እንዲረዱ ጥያቄ አቅርቧል። የሰብአዊ መብት ተቋማት በአፋር የተፈጸመውን የጦር ወንጀል እንዲመረምሩ ጥሪ ያቀረበው የአፋር ህዝብ ፓርቲ ዓለም አቀፉ ማህበረሰብም በጦርነቱ የወደሙ ማህበራዊና አገልግሎት ሰጪ ተቋማትን መልሶ እንዲያቋቁም የበኩሉን አስተዋጽኦ እንዲያደርግና እንዲደግፍ አርብቶ አደሩን ሆን ብሎ ለማጥፋት እየተወሰደ ያለውን ይህንን ወረራ እንዲያስቆም ጥሪውን አቅርቧል። የአፋር ህዝብ ፓርቲ በቅርቡ ባወጣው መግለጫ መንግስት ኃላፊነቱን አለመወጣቱና ጦርነቱን አፋር ብቻ እየተዋጋ መሆኑን መግለጹ አይዘነጋም። እኛ ባለን መረጃ ኦልሞስት ግማሽ ሚሊዮን እና ከዛ በላይ ህዝብ ነው የተፈናቀለው። አትሊስት መንግስቱ እንኳን እንደ መንግስት ያመነው 300 ሺህ ሰው ብሏል አይደለ? ይሄ መረጃ ፐብሊክ ነው። 300 ሺህን ያፈናቀለ ጦርነት እዚህ ግባ የሚባል ካልሆነ ምን አይነት ሎጂክ ይዘን እንደምንከራከር አናውቅም። ሴት ልጇን ጥላ የሄደችበት አቅመ ደካሞች መንገድ ላይ ተጥለው ወድቀው የቀሩበት ጦርነት ነው ያለው። የፌዴራል መንግስት ፕሬዘንስ አለኝ ብሎ የሚያስብ ከሆነ በተጨባጭ ማሳየት ነው፣ ግን እኛ እያየን አይደለም። የዜጎችን ደህንነት የመጠበቅ ህገ መንግስታዊ ኃላፊነት በፌዴራል መንግስት ላይ ነው ያለው። ፌዴራል መንግስት እገዛ እያደረገ ሊሆን ይችላል፣ ግን እኛ ኦን ደ ግራውንድ ተጨባጭ የሆነ ነገር የህዝቡን መከራ የሚያስቀር ነገር አላየንም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሩሲያና በዩክሬን መካከል እየተካሄደ የሚገኘው ደም አፋሳሽ ጦርነትም ለኢትዮጵያና ለመሰል የአፍሪካ አገራት ዳፋው እንደሚተርፍ ተዘገበ። ዘ ኮንቨርሴሽን ባወጣው ዘገባም የመላው ዓለም የትኩረት አቅጣጫ ሁሉ ያነጣጠረባቸው ሩሲያና ጎረቤቷ ዩክሬን ጋር የንግድ ትስስር ያላቸው እንደ ኢትዮጵያ የመሳሰሉ በርካታ የአፍሪካ አገራትም የዛሬ 2 ዓመት በፊትም እንደ ፈረንጆቹ አቆጣጠር በ2020 ከሩሲያ 4 ቢሊዮን ዶላር የሚያወጣ የግብርና ምርት የገዙ ሲሆን ከዚህ ውስጥም የስንዴ ምርት 90 ከመቶ መሸፈኑም ተገልጿል። በተመሳሳይ ዓመትም 2.9 ቢሊዮን ዶላር የሚያወጣ የግብርና ምርት ከዩክሬን ያስገቡ ሲሆን 50 ከመቶ ስንዴ፣ 31 ከመቶ የበቆሎ ምርት መሆናቸውን ዘ ኮንቨርሴሽን አውስቷል። ሩሲያና ዩክሬን የዓለም
ቢሆንም የስንዴ ምርትን 10 ከመቶና 4 ከመቶም የሚያመርቱ ወሳኝ አገራት መሆኑን የተጠቀሰው ዘገባው ግብጽም ሱዳን ናይጄሪያም ታንዛኒያም አልጄሪያም ኬንያም ደቡብ አፍሪካም ከፍተኛውን የሩሲያና የዩክሬን ምርቶችም ሸማቾች መሆናቸውን ተመልክቷል። በዩክሬንና በሩሲያ ጦርነት ላይ እስካሁን ድረስ አቋማን ያልወሰደችው ነገር ግን ገለልተኛ ወይም ነን አላያንስ የሚለውን መርህን የምትከተለው ኢትዮጵያም በቅርቡ ከዩክሬን እንቁላል ምርትም ልታስገባ ነው ተብሎ በስፋት መነገሩም የመንግስት ባለስልጣናትም ማስተባበያ ማቅረባቸው ለተደጋጋሚ ግዚያትም የስንዴ ግዥም ጨረታም አቅርባም ለኢትዮጵያ ጥያቄ ምላሽ መነፈጉ መዘገባችን አይዘነጋም። አምራች ዜጋና ለመሬት ያላት ነገር ግን ለስንዴም ተመጽዋችነት የተታረገችው ኢትዮጵያም በቅርቡ በተለያዩ ግዛቶቿም የተከሰተው የሰው ሰራሽና የተፈጥሮም ችግሮች ሳቢያም በሚሊዮኖች የተቆጠሩ ዜጎቿም ለከፍተኛ ረሃብ አደጋ መጋለጣቸውን የተለያዩ ዓለም አቀፍ የርዳታ ድርጅቶች ስጋት አዘል ጥሪያቸውን ማንሳታቸው ይታወሳል። ኢትዮጵያም ከሩሲያና ከዩክሬን ውጪ በቀጣይነት ከየትኛው አገር የስንዴና የመሰል ምርቶችን እንደምትገዛም ለጊዜው በይፋም አላሳወቀችም። የሩሲያና የዩክሬን ጦርነት የዓለምን ኢኮኖሚ በተለይ የነዳጅ ዋጋን ባልተጠበቀ ሁኔታ በበርሜል ወደ 105 የአሜሪካን ዶላር እንዲያሸቅብ ያደረገው በመሆኑ በዓለም የግብይት ሰንሰለት ላይ ከፍተኛ አሉታዊ ተጽዕኖ ማሳደሩን በርካታዎችም ከወዲሁ በስጋት ዓለም ውስጥ መውደቃቸውን በማስጠንቀቅ ላይ ይገኛሉ። ይበዚህ እንዳለ ከተጀመረ አራተኛ ቀን ያስቆጠረው የሩሲያና የዩክሬን ጦርነት በተጋጋመበት በዚህ ወቅት የዩክሬን ዋና ከተማ ኬቭ በሁሉም አቅጣጫ በሩሲያ ወታደሮች ከበባ ውስጥ መውደቋን የኬቭ ዋና ከንቲባ ቫሊ ካሽኮቭ መናገራቸውን አሶሴትድ ፕሬስ ከስፍራው ዘግቧል። አገራቸው ከሩሲያም ጥቃት ለመታደግ ሁሉንም መስዋዕትነት እንደሚከፍሉ ቃል የገቡት የዩክሬን ወታደሮችና ወዶ ዘማቾች በተበራከቱበት በዚህ ወቅት በጦርነቱ ላይ ቤንዚን ያርከፈከፉት የአሜሪካ አስተዳደር ፈረንሳይ ጀርመንና ሌሎችም ምዕራባውያን አገራት ከ350 ሚሊዮን የአሜሪካን ዶላር በላይ ወታደራዊ እርዳታዎችን ለዩክሬን ወታደሮች ለመለገስ ቃል ገብተዋል። ይበዚህ እንዳለ የዩክሬን ፕሬዝዳንት ቭላዲሚር ዘሌንስኪ ዛሬ በሰጡት መግለጫም በሩሲያና በዩክሬን መካከል ያለ አንዳች ቅድመ ሁኔታ ንግግር ወይም ውይይት ለማድረግ በቤልሩስ ድንበር ላይ ስምምነት ተደርሷልም ብለዋል። በአሜሪካ የዩክሬን አምባሳደር ኦሲማ ማርኬቫ በበኩላቸው ለሲኤንኤን በሰጡት አስተያየት ከሩሲያ ጋር ለሰላም ለመነጋገር ዝግጆች ነን፣ ነገር ግን እጃችንን ለመስጠት ዝግጆች አይደለንም ብለዋል። ይበዚህ እንዳለ ፕሬዝዳንት ፑቲን የኒውክሌር የጦር መሳሪያዎችን የሚዘውሩ ወታደራዊ ባለሙያዎቻቸው በከፍተኛ ደረጃ ተጠንቀቅ እንዲቆሙ ሲሉ ለምዕራባውያን ሰሞነኛ ማዕቀብ ምላሽም ሰጥተዋል። በደሴ ማጀቴና ቡቡኝት በተለያዩ 3 ቦታዎች መሰረታዊ ወታደራዊ ስልጠና ያወሰዱ ፋኖች በአደባባይ ተመረቁ። አሸባሪውና ወራሪው የህወሓት ኃይል ከፍተኛ ወረራና ውድመት ከፈጸመባቸው ከተሞች አንዱ በሆነችው ደሴ መሰረታዊ ወታደራዊ ስልጠና ያወሰዱ ወጣቶች በዛሬው ዕለት በደሴ ስታዲየም በከፍተኛ ደማቅ ስነ ስርዓት ምርቃት አካሂደዋል። በደሴ ፋኖ ምርቃት ላይ የተገኘችው ጋዜጠኛ ማዛ መሐመድ የተሰማኝን ስሜት በቃላት መግለጽ አልችልም። የደሴ ህዝብ ከደረሰ በትጉዳት በቶሎ አገግሞ ስለ ነገ ያሰበ ሲደራጅ ማየት ልዩ ስሜት ይፈጥራል በማለት የምርቃት ስነ ስርዓቱን በተመለከተ አስተያየቷን አስፍራለች። እጩ ግዜ ለአማራ ከባድ መሆኑን ለመናገር ነብይ መሆን አይጠይቅም። በአንድ በኩል ገና በልጅነት እድሜያቸው በጫካ ያሉ አማራን የማጥፋት አላማ ያነገቡ አካላት በሌላ በኩል ህዋት መጣልህ ይያለ በማስፈራራት በአማራ መቃብር ላይ አዲስቷን ኢትዮጵያ እናረጋግጣለን ብለው የማሉ አካላት የወጠሩት ህዝብ መደራጀት ግዴታ እንጂ ምርጫ አይደለም ያለችው ጋዜጠኛ ማዛ መሐመድ ችግሩን የበለጠ የሚያከብደው ከርሱ ካብራ ከወጡ ህሊናና አላማ ቢስ ልጆቹ የአማራን መደራጀት ከጥላቾቹ እኩል አለመፈለጋቸው ነው በማለት በደሴ ያየችው የምርቃት ስነ ስርዓት የፈጠረባትን ስሜት ገልጻለች። ቢሆንም ትግሉ የሚችሉትን ማድረግ ነውና ዛሬ በአማራ ክልል የተለያዩ አካባቢዎች የተመረቃችሁ ፋኖች በችግር ውስጥ አልፋችሁ ለዚህ በመብቃታችሁ እንኳን ደስ አላችሁ፣ የምትከበሩበት በክንዳችሁ ብቻ መሆኑን ለአንድ ደቂቃም ቢሆን እንዳትዘነጉ አደራላለሁ በማለት ጥሪዋን አስተላልፋለች። በተመሳሳይ በሰሜን ሸዋ በይፋት ማጀቴም ከመሰረታዊ ወታደራዊ ስልጠና ባለፈ የኮማንዶ ስልጠና ጭምር የወሰዱ የፋኖ አባላት የምርቃት ስነ ስርዓት በደመቀ ሁኔታ ተካሂዷል። ምርቃቱ የማጀቴ ከተማ ህዝብ በተለይም ወጣቱ በነቂስ አደባባይ ወጥቶ በምርቃት መርሃ ግብሩ ላይም የባልደራስ መሪዎች የፓርቲው ፕሬዚዳንት እስክንድር ነጋ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ተገኝተው ንግግር አድርገዋል። እስክንድር በዚህ ወቅት በፋኖ ምርቃት ስነ ስርዓቱ ላይ ባደረገው ንግግር የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ቆይታ ወያኔ በድጋሚ ለመውጋት እየተዘጋጀ መሆኑን መጥቀሳቸው
ማድረጋቸውን በማስተዋወስ ጀነራል ተፈራ ማሞን መልእክት ይዛችሁ ሂዱ ህዋት ለዳግም ጦርነት ገፍቶ የሚመጣ ከሆነ እናንተ ብቻ አይደላችሁም የምትዋጉት እኔም ቃል ገባላችኋለሁ ከጎናችሁ ነኝ በማለት ከግንባር እንደሚሰለፍ እስክንድር ገልጿል። ባለፈው ጦርነት አማራ ሳይዘጋጅና ሳይሰለጥን መዋጋቱን የተቀሰው እስክንድር ህዋት ቢመጣ ይሄን የሰለጠነ ኮማንዶ ሊያልፍ አይችልም በይፋት ብቻ ሳይሆን በሁሉም የአማራ አካባቢዎች ሰፊ ዝግጅት ተደርጓል በማለት ማሸንፉት ጦርነት ህዝባቸውን ማስጨረስ እንደሌለባቸው የትግራይ ወራሪ ኃይል መሪዎችን እንመክራለን ብሏል። በአካባቢው የፋኖ አደረጃጀት አስተባባሪ የሆኑት ደራሲና ጋዜጠኛ አሰግድ መኮንን በበኩላቸው አሁንም እንዳንደራጅ እንዳንሰለጥን ብዙ ችግሮች አሉ ዛሬም አንድ እንዳንሆን ይከፋፍሉናል ውርደትን ካባ ያደረጉ ሰዎች ናቸውና የሚያዩን እንኮለኛም ቢሆኑ ግን ከቶ በክፉ አንመለከታቸውም ይበልጥ አንድ መሆን አለብን ሲሉ ጥሪ ማድረጋቸው ተጠቅሷል። ፋኖቹ ለህዋት ብቻ ሳይሆን በኦሮሚያ ክልል በኦነክሽኔስም በአማራ ላይ ዘመተውን ኃይል ጭምር ለመከላከል ኃላፊነት እንዳለባቸው አቶ ስንታየው ቸኮል በበኩሉ አስተውሷል። ትላንት በመስራቅ ጎጃም ቡቡኝ ወረዳ ወይንውሃ ቀበሌ ዛሬ የሚካሄደውን የፋኖ ምርቃት ለማስተጓጎል የፌደራል አድማ በታኝ ፖሊሶች በከፍተኛ ደረጃ ታጥቀው እንቅስቃሴ ማድረጋቸውን ህዝቡ ተቃውሞ የነበረ ሲሆን ዛሬ ምርቃት ስነ ስርዓቱ ወጣቶቹ ለአፈና እንቢ በማለታቸው በአደባባይ ተፈጽሟል። የህብር ሬዲዮ መረጃ ምንጭ ነው። ቱርክ በኢትዮጵያ ውስጥ የሚካሄደው ጦርነትና ግጭት ቆሞ በመትኩ ሰላምና መረጋጋት እንዲሰፍን የበኩሏን ጥረትም እንደምታደርግ አስታወቀች። ሌሊ ሰባህ በአዲስ አበባ የቱርክ አምባሳደር የሆኑትም ሳፕራክም አልፐን ለመገናኛ ብዙሃናት የሰጡትን አስተያየት ጠቅሶም እንዳስነበበው በኢትዮጵያ ውስጥም እርቀ ሰላም ያመጣል ተብሎ በቅርቡ የተዋቀረው 11 ኮሚሽነሮችም የተመደቡለት የውይይት መድረክ እንቅስቃሴ መጀመሩን በአውንታም የምትቀበለው አንካራ ቱርክም በኢትዮጵያና በቱርክ መካከል በችግሮች ጊዜም አብረው የመቆም ልምድና ባህል መኖሩን ያወሱትም አምባሳደር ስፕራክም በሰሜን ኢትዮጵያ የሚካሄደው ጦርነት ቆሞ ወንድሞቻችንና እህቶቻችን ኢትዮጵያን የሰላም አየር የሚተነፍሱበት ጊዜም ሩቅ እንደማይሆን ተስፋ እናደርጋለን ብለዋል። ቱርክ ለሁሉም ኢትዮጵያን ወዳጅ አገር ነች ያሉትም በኢትዮጵያም የቱርክ አምባሳደሯም ያፕራክም አልፕም የአገራቸው የእርዳታ ተቋማት በሰሜን ኢትዮጵያም ለተፈጠረው ሰው ሰራሽ ችግር ማስተጋገሻ የሚሆን የሰብአዊ እርዳታ አቅርቦት በማድረግ ላይ ሲሆን ይህም እርምጃ ይቀጥላልን ብለዋል። እንደ ፈረንጆቹ አቆጣጠር ከ1926 ጀምሮም ከኢትዮጵያ ጋር የዲፕሎማቲክ ግንኙነት የፈጠረችው ቱርክም ከሰሜን ኢትዮጵያው ጦርነት ጋር በተያያዘም ለኢትዮጵያ የጦር መሳሪያዎችን በተለይ ሰው አልባ አውሮፕላኖች ወይም ድሮኖችን ለኢትዮጵያ መሸጧም ወይም ማቀበሏ በስፋት የሚነገር ሲሆን በቅርቡ ከጠቅላይ ሚኒስትር አብይ አህመድ አንስቶ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከቱርክ አቻዎቻቸው ጋር በጋራ ጉዳዮችም መምከራቸውን የገለጸው ዴይሊ ሳባህም በተለይ ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር ዴታ የሆኑትም አምባሳደር ሬድዋን ሁሴን ቱርክን በክፉ ቀን ከጎናችን የቆመች ወሳኝ ወዳጅ አገር ማለታቸውን ጎላ አድርጎ መናገራቸውን ዘገባው አውስቷል። ቱርክ ለኢትዮጵያ ድሮኖችም ታቀብላለች የሚል ጥርጣሬ ያደረባት የአሜሪካ አስተዳደር በአፍሪካ ቀንድ ልዩ ልዑክ የነበሩትን አምባሳደር ጄፍሪ ፌልስማን ወደ አንካራ ቱርክና ወደ አቡዳቢ የተባበሩት አረብ ኤሚሬት በመላክ የዲፕሎማሲያዊ ጫና እና ግፊት ለማድረስ መሞከራቸውን ከሰሜን ኢትዮጵያም ጦርነት ጋርም በተያያዘም ስሟ የሚጠራው የተባበሩት አረብ ኤሚሬት በቅርቡ 30 ቶን የእርዳታ እገዛም ለትግራይ ክልል ማቀበሏን በትላንትና ሁለት ዘገባችን ማቅረባችን ይታወሳል። የኢትዮጵያ አየር ኃይል በወያኔ ስርዓት እንዳልነበር እንዲሆን ተደርጎ በስም ብቻ የነበረ ተቋም እንደነበርና አሁን ከኢትዮጵያ መከበሪያነት አልፎ የአፍሪካ ሞዴል እንዲሆን በልዩ መንገድ እየተገነባ መሆኑ ተገለጸ። የአፋር ህዝብ የተከፈተበትን ወረራ ተከትሎ የአየር ኃይል ድጋፍ ዛሬም ድረስ አልተደረገለትም። የኢትዮጵያ አየር ኃይል ከኢትዮጵያ መከበሪያነት ባለፈ የአፍሪካ ሞዴል እንዲሆን በልዩ ትኩረት እየተገነባ መሆኑን፣ በወያኔ ስርዓት ግን አየር ኃይል እንዳልነበር እንዲሆን ተደርጓል፣ ለስሙ ብቻ የነበረ ተቋም አድርገውት ነበር በማለት የጦር ኃይሎች ኤታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ኤታ ማጆር ሹሙ በኢትዮጵያ አየር ኃይል ጠቅላይ መምሪያ ለጀግኖች በተከናወነው የሜዳሊያና የማዕረግ አሰጣጥ ፕሮግራም ላይ በመገኘት ለተሸላሚዎች እንኳን ደስ ያላችሁ ሲሉ አስተያየታቸውን ገልጸዋል። በዚሁ ጊዜ ባስተላለፉት መልእክት የኢትዮጵያ አየር ኃይል የሰራዊቱን አንዱ ጠንካራ ክንድና የአገር መከታ መሆኑን ገልጸው በኢትዮጵያ ጠንካራና ዘመናዊ የባህር የምድርና የአየር ኃይል በመገንባት ላይ መሆኑን በማመልከት ኢትዮጵያ አየር ኃይል ከአጼ ኃይለ ሥላሴ ዘመን ጀምሮ በአፍሪካ ሞዴል የነበረ በደርግም የድንቅ ሙያተኞች ባለቤትና ጠንካራ ተቋም እንደነበር አስታውሰዋል። የወያኔ አገዛዝ አየር ኃይሉን በማዳከም ኢትዮጵያን እንዳትከበርና በቀደምትነቷ እንዳትቀጥል አድርጎ ቆይቷል ያሉት ኤታማጆር ሹሙ በኢትዮጵያ እውን ከሆነው ለውጥ በኋላ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት አስተዳደር ልዩ ትኩረት ሰጥቶት ተቋሙን ወደነበረበት ከፍታ የመመለስና አዳዲስ መሰረተ ልማቶችን የማሟላት ስራ ተከናውኗል ብለዋል። አየር ኃይሉ የኢትዮጵያን መከበሪያና በአፍሪካም የስልጠና ማዕከል ሆኖ በሞዴል
ነት የሚጠቀስ ተቋም እንዲሆን በልዩ ትኩረት እየተሰራ መሆኑን ገልጿል። ይበንድ እንዳለ ዛሬም በአፋር ወረራና ጥቃቱ የቀጠለ ሲሆን በከባድ መሳሪያ የታገዘው አሸባሪው ትህነግ ህዋት ኃይል የሚያደርሰውን ጥቃት ለመቋቋም የመከላከያ ሰራዊቱ ዛሬም ድረስ በውጊያ ተሳተፈ ሲሆን የአፋር ልዩ ኃይል ሚሊሻና የተባበረው ህዝባዊ ሰራዊት በጋራ ቢያንስ መንግስት በአይራይል በሽብር ቡድኑ ከባድ መሳሪያዎች ላይ ጥቃት በመሰንዘር ድጋፍ እንዲያደርግ ሲሉ በተደጋጋሚ ጥያቄ ቢያቀርቡም ዛሬም ይህም ተግባራዊ አለመሆኑ ከአካባቢ የወጣው መረጃ ይገልጻል። የሽብር ቡድኑ አባላት በከባድ መሳሪያ ከፍተኛ ጉዳት ካደረሱባት አባላ ከተማ ካርብቶ አደሩ ማብረሰብ የዘረፉትን እንስሳትና ሌሎች ንብረቶችን ይዘው በመንቀሳቀስ ላይ ሳሉ የአፋር ህዝባዊ ሰራዊት ሃንሌ ጉቢ ቀበሌ ላይ ቆርጦ በመግባት የጠላትን ኃይል በከፈተው መብረቃዊ ጥቃት አንድም የአሸባሪው ትህነግ ህዋት ታጣቂ ከአብላ እንዳይወጣና የዘረፈውን ንብረት ይዞ እንዳይሄድ ማድረጋቸውን እነዚሁ ምንጮች ገልጸዋል። በሬብቲ ግንባርም አውሊያት ዳሙም ተብሎ በሚጠራ ስፍራ ዛሬ እስከ ምሽቱ 2 ሰዓት ተኩል በኢትዮጵያ አቆጣጠር የዘለቀ ከፍተኛ ውጊያ እየተካሄደ መሆኑ ተገልጿል። የአፋር ህዝብ ፓርቲ መሪ መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱ እንዲወጣና መከላከያ ሰራዊቱ በጦርነት አለመሳተፉን መግለጻቸው ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። 8 ሀገራትን ካካተተው የቀይ ባህር ፎረም እንድትገለል የተደረገችው ኢትዮጵያም ውሳኔው ተገቢ ያለመሆኑና ፎረሙን ዳግም የመቀላቀል ፍላጎት እንዳላት አቋሟን አስታወቀች። ሱዳን፣ ጅቡቲን፣ ኤርትራን፣ ግብጽን፣ ዮርዳኖስን፣ ሳውዲ አረቢያን፣ ሶማሊያና የመንን ያካተተው የቀይ ባህር ፎረም እንደ ፈረንጆቹ አቆጣጠር 2019 እንድትወጣ የተደረገችው የአንድ ሚሊዮን ህዝብ ባለቤት በቀጠና ውስጥም ወሳኝ ሚና እንደምትጫወትና መልካ ምድራዊ ጠቀሜታም እንዳላት የምትናገረው የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ለመገናኛ ብዙሃናት በሳምንቱ መብቂያ ላይ በሰጡት አስተያየት በአፍሪካ ቀንድ ላይ የሻምፒዮና ሚና እየተጫወተች የምትገኘው ኢትዮጵያን ከቀይ ባህር ፎረም ከአባልነት ማግለሉም ተገቢ ያለመሆኑን በቅርቡም በ58ኛው የጀርመኑ የሙኒክ የደህንነት ስብሰባ ላይ የታደሙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለተሰብሳቢዎቹ አቋማቸውን ገልጸዋል። ኢትዮጵያን ማግለል ተገቢ ያለመሆኑን አቶ ደመቀ አጽንኦት በመስጠት በቀጠናው ሰላምና መረጋጋት እንድታመጣም የበኩሏን ጥረት የምታደርገው ኢትዮጵያን ከቀይ ባህር ፎረም አባልነት ማግለል ተገቢ አይደለም፣ ኢትዮጵያም ፎረሙን ዳግም የመቀላቀል ፍላጎት አላት ብለዋል ሲሉ አምባሳደር ዲና ሙፍቲ ለመገናኛ ብዙሃናትም ተናግረዋል። እንደ አምባሳደር ዲና ሙፍቲም ገለጻ የህገ ወጥ ሰዎች እና የህገ ወጥ የጦር መሳሪያዎች ዝውውርና ተመሳሳይ ህገ ወጥ ተግባሮችን ለመከላከል የተቋቋመው የቀይ ባህር ፎረም ኢትዮጵያን ማግለል ተገቢ ያለመሆኑን አስረግጠው ተናግረዋል። በዚሁ የጀርመኑ የሙኒክ የደህንነት ስብሰባ ላይ የተገኙት አቶ ደመቀ መኮንን አሸባሪው ህዋት በኢትዮጵያ ውስጥ በመሰረተ ልማት ላይና በዜጎች ላይ እያደረሰ ያለው ውድመትና ጥቃትን ዓለም አቀፉ ማህበረሰብ ዝምታውን ሰብሮም በጸረ ህዋት ዘመቻው ላይ ከኢትዮጵያ ጎን እንዲቆም ጥሪ ማቅረባቸውም ታውቋል ሲል ሶማሊያም ትሪቢዩን በትላንትና ዕለትም አስነብቧል። ኢትዮጵያም ከቀይ ባህር ፎረም በማግለል ደረጃ የትኞቹ ሀገራትም ከኢትዮጵያ በተቃራኒው ወይም ከኢትዮጵያ ጎን እንደቆሙ ለጊዜው የተብራራ ነገር የለም። በርከት ያሉ ተቃዋሚዎች ሀገራዊ ምክክር መድረኩ ግልጽነት ይጎለዋል የሚል ተቃውሟቸው ዛሬ ምላሽ ባያገኝም በሲዳማ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ለሀገራዊ ምክክር መድረኩ ስኬታማነት እንደሚሰሩ ማስታወቃቸው ተገልጿል። ሀገራዊ ምክክር መድረኩ ስኬታማ እንዲሆን አስፈላጊውን ድጋፍ እናደርጋለን ሲሉ በሲዳማ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ያስታወቁ ሲሆን፣ በሌላ በኩል ዋና ዋና የሚባሉ ተቃዋሚ ፓርቲዎች ሀገራዊ ምክክር አስፈላጊ ቢሆንም ገዢው ብልጽግና ፓርቲ በበላይነት በተቆጣጠረው ፓርላማና በችኮላ እየተካሄደበት ያለውን መንገድ ደጋግሞ እየተቃወሙ ይገኛል። ምላሽ የለም። ምክር ቤቱ የአገራዊ ምክክር ኮሚሽን ኮሚሽነሮችን ሹመት ያጸደቀ ሲሆን በሲዳማ ክልል የሚንቀሳቀሱ ሕብር ኢትዮጵያ ዴሞክራሲያዊ ፓርቲና የሲዳማ አርነት ንቅናቄ አመራሮች ለመንግስቱ መገናኛ ብዙሃን እንደገለጹት አገራዊ ምክክር መድረክ በመፍጠር ብሔራዊ መግባባት ማምጣት ያስፈልጋል ሲሉ ገልጸዋል። የሕብር ኢትዮጵያ ዴሞክራሲያዊ ፓርቲ አመራር የሆኑት አቶ ታምራት አሰፋ ፓርቲው ከምርጫ በፊት ብሔራዊ መግባባትና አገራዊ እርቅ እንደሚያስፈልግ ሀሳብ አቅርቦ እንደነበረ አስታውሰው አገሪቱ አሁን ካለችበት ችግር እንድትላቀቅ አገራዊ ምክክር መድረክ እንዲካሄድ መወሰኑ ተገቢ ነው ብለዋል። ሁሉም ኢትዮጵያዊ በጋራና በአንድነት መንፈስ የሚኖርባት ኢትዮጵያን ለመገንባት አገራዊ ምክክሩ የሚኖረው ፋይዳ ከፍተኛ እንደሆነም ገልጸዋል። በቋንቋ ሰንደቅ ዓላማ፣ በአገር ታሪክ ዙሪያ ተግባባንባቸው ጉዳዮች አሉ። በተሳሳተ ትርክት እየተጠፋፋን ነው። በመሰረታዊ መልኩ ይሄ ሊያበቃ የሚችለው እስከ ታችኛው እርከን ድረስ ሁሉም ዜጋ መወያየት ሲጀምር በመሆኑ ለምክክሩ ስኬት አስፈላጊውን ድጋፍ እናደርጋለን ብለዋል። የሲዳማ አርነት ንቅናቄ አመራር የሆኑት አቶ ለገሰ ላንቃሞ በበኩላቸው ፓርቲያቸው ቀደም
ብሎ ብሔራዊ መግባባት እንዲፈጠር በአካልም በደብዳቤም ሲጠይቅ እንደነበር ለዚህ ምላሽ ተነፍጎት መቆየቱን በማንሳት ኢትዮጵያ ሰላማዊ ተጠበቀና የተረጋጋች የምትሆነው ብሔራዊ መግባባት በመሆኑ የምክክር መድረክ ማዘጋጀቱ ትክክለኛ ውሳኔ መሆኑን ተከሰዋል። አገራዊ ምክክሩ የመላው ኢትዮጵያዊ ጉዳይ መሆኑን በመረዳት መድረኩ አሳታፊ እንዲሆን በደጋፊዎችና በአባላት ዘንድ ተቀባይነት እንዲኖረው ፓርቲው እንደሚሰራም ገልጿል። ይህ በእንዲህ እንዳለ አገራዊ ምክክሩ ከገዢው ፓርቲ ብልጽግና ቁጥጥር ውጪ መሆን አለበት። ገዢው ፓርቲ በበላይነት በሚቆጣጠረው ፓርላማ ግልጽነት በሚጎለው ብቻ ሳይሆን ከህዝብ ተጠቁመዋል የተባሉት አንዳንድ የኮሚሽነር አባላት በተጨማሪ በቀጥታ በኮሚሽኑ እንዲቀላቀሉ የተደረጉ አባላትን ጭምር በማንሳት ገዢው ፓርቲ በጓዳ ለሚያደርገው ድርድር ህጋዊ ሽፋን ለመስጠት በችኮላዬ አቋቋመ ያለ በመሆኑ በኢትዮጵያ ያለውን ወቅታዊ ችግር የሚፈታ አይደለም። አገራዊ ውይይት የሚካሄድ ከሆነ በገለልተኛ አካሎች መካሄድ አለበት። ገዢው ፓርቲ እንደ ማንኛውም ተደራዳሪና ተወያይ ራሱን ችሎ መቅረብ አለበት የሚሉ ጥያቄዎች የሚያቀርቡም አሉ። የኮሚሽኑ አባላት ከተመረጡ በኋላ በተለይም የኮሚሽኑ ኮሚሽነር በመሆን የተመረጡት ፕሮፌሰር መስፍን አራያ መንግስ በስራቸው ውስጥ አልቃሚ ገባ ከሆነ ስልጣናቸው እንደሚለቁ ማስጠንቀቃቸውን ተክሰን መዘገባችን ይታወሳል። በፓርላማ ከተመረጡት ኮሚሽነሮች መካከል አንዱ ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን ሲያገኙ በበላይነት ያማከሩና ውሳኔ ሰጪ የነበሩ ሲሆን ቀደም ሲል በጠቅላይ ሚኒስትሩ ተሹመው በተለያዩ ተቋማት ሲያገለግሉ የነበሩ መሆናቸውን ተክሰን መዘገባችን ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለወታደራዊና ዲፕሎማሲያዊ ምክክሮች ወደ ሩሲያ ሞስኮ ያቀኑት የሱዳኑ ሁለተኛ ባለስልጣን ጀነራል መሐመድ ሐምዲን ደጋሎም በሞስኮና በካርቱም መካከል ጠንካራ ግንኙነት ለመመስረት መስማማታቸውን አስታወቁ። ግብጽ በግዛቷ የሚገኙ የዩክሬን ስደተኞችን እንደምትከባከባቸው ገለጸች። የቱርኩ አናዶሉ የዜና አገልግሎት ከካርቱም እንደዘገበው ሩሲያም ከጎረቤቷ ዩክሬን ጋር በጦርነት በገባችበት ዋዜማ ላይ ወደ ሞስኮ ለሥራ ጉብኝት ያቀኑት የሱዳኑ ሁለተኛ የጦር ሰው ጀነራል ደጋሎም ከሩሲያው ምክትል መከላከያ ሚኒስትር አሌክሳንደር ፎሚን ጋር በትላንትናው ዕለት ሞስኮ ውስጥ በጋራ ጉዳይ በተለይ በወታደራዊና በኢንቨስትመንት ዙሪያም ከሩሲያ ጋር አብሮ የመስራትም ከፍተኛ እድል አለ ብለዋል። የሩሲያው ከፍተኛ ባለስልጣን አሌክሳንደር በበኩላቸው አንዱ በሌላው አገር የውስጥ ጉዳይ ጣልቃ በማይገባበት አውድ መሰረት በሩሲያና በሱዳን መካከል ጠንካራ ግንኙነት ለመመስረትም ትልቅ እድል አለ ሲሉ የመንግስታቸውን አቋም ተናግረዋል። ባለፈው ረቡዕ ለኦፊሴላዊ ጉብኝት ወደ ሞስኮ ያቀኑት ጀነራል ደጋሎም የሞስኮ ጉብኝታቸው ሩሲያና ዩክሬን በደም አፋሳሽ ጦርነት ውስጥ በተዘፈቁበት ዋዜማ መሆኑ አናዶሉ አክሎ ዘግቧል። በሌላ ተመሳሳይ ዜናም በሩሲያና በዩክሬን መካከል በተቀሰቀሰው ጦርነት ሳቢያም ግብጽ ወደ አገሯ የገቡ ወደ አገራቸው መመለስ የተሳናቸው የዩክሬን ዜጎችን ለመሄድ ባለመቻላቸው 16,000 የዩክሬን ቱሪስቶችን በቀይ ባህር መዝናኛ አካባቢ መታገዳቸውን በካይሮ የሚገኘው የዩክሬን ኤምባሲም አስታውቋል። የግብጽ የሆቴሎች ማህበር በበኩሉ ባወጣው መግለጫ ወደ አገራቸው ወደ ሩሲያና ወደ ዩክሬን ለመመለስ በአውሮፕላን በረራ ምክንያትም የተስተጓጎሉ የሁለቱ አገር ጎብኚዎች ወደ አገራቸው እስከሚመለሱ ድረስ ከሆቴላቸው እንዳይባረሩ መመሪያም አስተላልፏል። የዩክሬንና የሩሲያ ጦርነት ኢትዮጵያን በዩክሬን እንዲሰደዱ ያስገደደ ሲሆን በርካታዎችም ወደ ጎረቤት ፖላንድ ከ100,000 ከሚጠጉ የዩክሬን ዜጎች ጋር በመሰደድ የዓለም አቀፉ ማህበረሰብን በተለይ በአውሮፓ የሚገኙ የኢትዮጵያ ኤምባሲዎችን ጣልቃ ገብነትን እየጠየቁ መሆናቸውን ከስፍራው የሚወጡ ዘገባዎችም አክለው አስታውቀዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲን ጨምሮ የተለያዩ የመንግስት ባለስልጣናት በሆስፒታል አልጋ ላይ የሚገኙትን ብፁዕ ወቅዱስ አቡነ መርቆሪዎስን እየጎበኙ ይገኛል። የጤናቸው ሁኔታ አሳሳቢ ሳይሆን እንዳልቀረ እየተገለጸ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና ሌሎችም ባለስልጣናትና የተለያዩ እምነት ተከታይ መሪዎች ታመው ሆስፒታል የገቡትን ብፁዕ ቅዱስ አቡነ መርቆሪዎስን እየጎበኙ ይገኛል። ሀጂ ሙፍቲ ኡመር ብፁዕነታቸው በተኙበት ሆስፒታል በመገኘት ከጎበኟቸው በኋላ ከሀጂ ኡመር እድሪስ በተጨማሪ የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና ሌሎችም በተቀዳሚ ሙፍቲ ሀጂ ኡመር እድሪስ የተመሩ የሃይማኖት ተቋማት ጉባኤ ልዑካን ተገኝተው ጠይቀዋቸዋል። በጉብኝቱ ላይ በተቀዳሚ ሙፍቲ
ኃላፊ ሀጂ ዑመር እድሪስ መሪነት የሃይማኖት ተቋማት ጉባኤ አመራሮች በስፍራው መገኘታቸው የኢትዮጵያዊነት ወግና መንፈሳዊ እሴት መፈጸሙን የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በስፍራው ለተገኙ ገልጿል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማርቆስ የካቲት 16 2014 ዓ.ም ባጋጠማቸው ምክንያት ለሕክምና ክትትል ወደ ሃሌሉያ አጠቃላይ ሆስፒታል አመርተው የሕክምና ክትትል እየተደረገላቸው ሲሆን ጤናቸው ሁኔታ አሳሳቢ ሳይሆን እንዳልቀረ የተገለጸ ነው። ትላንትና ሁለት ብፁዕ አቡነ ማቲያስም በሆስፒታል ተገኝተው አቡኑን ጠይቀዋቸው እንደነበር ጠቅሰን መዘገባችን ይታወሳል። ይበንዲ እንዳለ በነገው ዕለት የሚገባውን የአብይ ጾምን ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ እንኳን ለአብይ ጾም አደረሳችሁ የሚል መልካም ምኞት መግለጫ ያስተላለፉ ሲሆን የጾሙ ወቅት ጽንፈኝነትና ዳተኝነት የሚረቱበት፣ ፍቅርና መተሳሰብ የሚበረቱበት፣ መለያየትና መነቃቀፍ ድል የሚሆኑበት፣ መረዳዳትና መደጋገፍ የሚሰለጥኑበት እንዲሆን ምኞቴ ነው ያሉ ሲሆን በድርቅና በጦርነት ምክንያት የተቸገሩትን እያሰብንና እየረዳን የተፈናቀሉትና የተሰደዱትን እየተቀበልን እንድንጾመው አደራላለሁ ሲሉ ካስተላለፉት መልካም ምኞት መካከል ይገኝበታል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሜሪካ ሚኒሶታ ግዛት ውስጥ የገዛ አብራክ ክፋይ የሆነው ጨቅላ ልጇን መግደሏን የተናገረችው እናት ለጊዜው ከፍትህ አደባባይ መቅረብ አትችልም ሲል ፍርድ ቤት ውሳኔ አስተላለፈ። ባለፈው ዓመት በፈረንጆቹ በወራ ህዳር ኖቬምበር 28 2001 ኤሮፓ አቆጣጠር በቅዱስ ክላውድ ክፍለ ከተማ የምትኖረው የ27 ዓመቷን ፈርዶሳም ኦማር አብደላሂም የሶስት ወር ጨቅላ ወንድ ልጇን ገድላው ከመኖሪያ ቤቷ አቅራቢያ ከሚገኝ የቆሻሻ ማጠራቀሚያ ውስጥ እንደወረወረችው ለጎረቤቷም ትናገራለች። እንደ ፖሊስ እናም የአይን እማኞች በአሳዛኝ ድርጊቱም የተደናገጡ የፈርዶሳም ጎረቤቶች ወደ ተባለው አካባቢም ተሯሩጠው በመሄድ በወላጅ እናቱም ተገድሏል የተባለውን ጨቅላ ህፃን ቢያፈላልጉም ለጊዜው ሊያገኙትም አልቻሉም። የሁኔታውን አሳሳቢነትና ውስብስብነትን የተረዱ አንድ የፈርዶሳም ጎረቤትም ወዲያውኑ ጉዳዩን ለፖሊስም የአደጋ መጥሪያም 911 ቁጥር በመደወል ሪፖርት በማድረጋቸው ጥቆማውን ሰምቶ ወደ ስፍራው የተንቀሳቀሰው የፖሊስ መርማሪ ቡድን በተባለው አካባቢ የጨቅላ ህፃን አስክሬንና ቢላዎችን አብሮ ማግኘቱን ለፍርድ ቤት ባቀረበው ሪፖርቱ ላይ ገልጿል። የገዛ ልጇን በመግደል በመጀመሪያ ዲግሪ ወይም ፈርስት ዲግሪ እና በሁለተኛ ዲግሪም ሰከንድ ዲግሪ ቻርጅ የተከሰሰችው ፈርዶሳም የአብራክ ክፋይዋን ለምን ገደለችው ለሚለው ጥያቄም በሰጠችው ምላሽ ከባለቤቷን በቀረበባትም ልጄ የኔ አይደለም የሚል የመጠላት ስሜት ለደረሰባት የስነ ልቦና ችግር ጨቅላ ልጇን ለመግደል መደፋፈሯን ትናገራለች። የስቴርን ክፍለ ከተማ ፍርድ ቤትም በቅርቡ ባካሄደው ውሳኔ ደረሰብኝ ካለችው የስነ ልቦና ጫና አኳያም የገዛ ልጇን ገድላን በቆሻሻ ማጠራቀሚያ ውስጥ ለመጣል የተገደደችው ፈርዶሳም ጤንነቷ እስከሚመለስ ድረስ የክስ ቻርጇም ለጊዜው እንዲቋረጥም ተወስኗል ሲል ዌስት ሴንትራል ትሪቢዩን ጋዜጣ በትላንትናው ዕለት የፍርድ ቤት ምንጮችን ጠቅሶ ዘግቧል። ያለመናገር መብቷ ወይም ምሪንዳ ራይትም ተጠብቆ ቃሏን ለፖሊስ እንድትሰጥም የተነገራትም ተጠርጣሪዋ ፈርዶሳም ቀደም ሲል ለፖሊስ በሰጠችው ቃል የልጇም አባትም ስለካደኝ ለከፍተኛ የራስ ምታት ጭንቀትና መጠበብ እንደወደቀችም ልጇን ከገደለችውም ከ20 ደቂቃ በኋላ አሳዛኙን አጋጣሚውን ለወላጅ እናቷ መናገሯን የፖሊስ መረጃዎችም ይገልጻሉ። በ2 ሚሊዮን የአሜሪካን ዶላር ዋስትናም እንድትለቀቅም የተጠየቀባትም ፈርዶሳም ጥፋተኛ ሆና ከተገኘች የእድሜ ልክና የ40 ዓመት ቅጣት ይጠብቃታልም ተብሏል። የሩሲያና ዩክሬን ጦርነት የፖለቲካ ችግር እንጂ በህዝቡ መካከል ችግር እንደሌለና ከሩሲያ ጎን ቆመው እንደሚዘምቱ ረጅም ጊዜ በዚያ የኖሩት ኢትዮጵያ ይገለጹ። በሩሲያና ዩክሬን መካከል ያለው ልዩነት የፖለቲካ ልዩነት በተለይም አሜሪካን ጨምሮ የምዕራባውያን ጣልቃ ገብነት እንጂ በህዝቡ መካከል ልዩነት እንደሌለ ወደ ፖላንድ የሸሹት አስቀድመው የጀርመን ናዚን ይደግፉ የነበሩ ካልሆኑ በስተቀር ወደ ሩሲያና ቤላሩስ የተሰደዱ ዩክሬናውያን መኖራቸውንና ጦርነቱ የፉክክር መሆኑን የከፋ ነገር ከመጣ ከሩሲያ ጎን ተሰልፈው ለመፋለም መወሰናቸውን ከ35 ዓመታት በላይ በሞስኮ ነዋሪ የሆኑት ኢትዮጵያዊ አቶ ተፈራ የኋላ ለቢቢሲ ገለጹ። አቶ ተፈራ ወደ ቀድሞ ሶቪየት ህብረት ያቀኑት በደርግ ዘመን የትምህርት እድል አግኝተው እንደነበር አስታውሰው ትምህርታቸውን ካጠናቀቁ በኋላ ከሩሲያዊት ጋር ትዳር መስርተው እዚያው ሞስኮ ጎጆ ቀልሰው ከ30 ዓመታት በላይ ባስቆጠረው ትዳራቸውም 3 ልጆች ማፍራታቸው ተገልጿል። ጦርነቱ የዓለም መገናኛ ብዙሀን ትኩረት በተቆጣጠረበት በዚህ ወቅት የሩሲያ መገናኛ ብዙሀን ይህንኑ እየዘገቡ ሲሆን እሳቸው እንደሚሉት ግን ጦርነቱ ምዕራባውያን ቢያርበደብድም ሩሲያውያን ግን መደበኛ ህይወታቸውን ቀጥለው የተለመደ ስራቸውን እያከናወኑ ይገኛል። እምብዛም የመደናቀጥ ስሜት አይታይባቸውም ሲሉ ገልጸዋል። ከቀናት በፊት ጦርነቱን የሚቃወሙ ቡድኖች ሰላማዊ ሰልፍ ማካሄዳቸውን ያስታወሱት አቶ ተፈራ ይህ ግን በምርጫ ወቅት ከተቃዋሚዎች በኩል ከሚደረግ ሰልፍ የተለየ አይደለም፣ ጥቂት ሰዎች ናቸው የወጡት ብለዋል። ፑቲንን ህዝቡ ይደግፋቸው እንደው ተጠይቀው በሰጡት ምላሽም የሁሉንም ፍላጎት ሊያሟላ አንድ መሪ እንደማይችል ጠቅሰው ችግሮች ሊኖሩ ይችላሉ፣ ቢሆንም ግን ፑቲን ለሩሲያ እንደ ትልቅ ባለውለታ አገሩን በስነ ስርዓት እንደሚንከባከቡ
እንደሚያስቡና የሀገሪቱን ደህንነት እንደሚያስጠብቁ መሪ ተደርገው ነው የሚቆጠሩት። በርግጥ በሌላ በኩል ዲሞክራት ነን በሚል የሚቃወሟቸው ወገኖች አሉ ሲሉ ገልጸዋል። ዳቶ ተፈራ ገለጻ አሜሪካ ባመጣችው ጣጣ ለምን ዜሌንስኪ ይሽወዳል በማለት የዩክሬኑ ፕሬዝዳንት የወሰዱትን እርምጃ ተቃውመው ራባያን ሊቢያ፣ የመን፣ ኢራቅና ሶሪያ ገብተው ነገር ሲፈተፍቱ ምን እንዳስከተሉ እንዴት ጠፋው በማለት ይሄንን ለምን አይረዳም ለምንድነው የአሜሪካ ቡችላ የሚሆነው በማለት ፑቲን ስለወሰዱት እርምጃ ተገቢነት አስተያየታቸውን ሰጥተዋል። ፑቲን በዩክሬን ላይ ሰራዊት ማዝመታቸውን ተከትሎ ራባያን በጅጉ መቆጣታቸው ጉዳዩንም ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስደው መወያየታቸውን ያነሱት አቶ ተፈራ በተለይ ደግሞ የዩክሬን ከተሞች በሩሲያ ንግስት ካትሪን ሁለተኛ የተቆረቆሩ ናቸው፣ ተዋልደዋል፣ ስላቭ የሚል ዝርያ ያላቸውም እነርሱ ናቸው፣ ህዝቡ የተዋለደ በባህልም በዘርም በቋንቋም የተሳሰረ ነው፣ ችግሩ የፖለቲከኞች ነው በማለት በሩሲያና በዩክሬን መካከል የሆነው እነዚሁ ፖለቲከኞች ውድድርና ፉክክር የተከሰተ መሆኑን ገልጸዋል። ሀገራቱን ያጣላቸው በዚህ መካከል የተፈጠረ ጉዳይ ሳይሆን የፖለቲካና የድንበር ጉዳይ ነው ያሉት አቶ ተፈራ በሩሲያ ይማሩ በነበሩበት ወቅት ወደ ዩክሬን ለስራ ይመላለሱ እንደነበር በማስታወስ በሁለቱ ህዝቦች መካከል የፖለቲካና የአመለካከት ልዩነት ቢኖርም አንድ ህዝብ መሆናቸውን ገልጸዋል። የከፋ ነገር ከመጣ ከአባት ሀገር ሩሲያ ጎን በመሰለፍ እንደሚዋጉ የገለጹት አቶ ተፈራ ሱቅም ሲሄድ በመኪናም ሲሄድ በመንገድም ላይ የተለጠፈ የፑቲን ፎቶ የለም፣ እኔ ፑቲንን የማየው በቴሌቪዥን በማህበራዊ ሚዲያ ላይ ሀሳቦችን ሲሰጥ ነው ሲሉ አስተያየታቸውን ገልጸዋል። አገሪቱ ጦርነት ውስጥ የገባች እንደማትመስል ምንም ጭንቅ እንደሌለ ገልጸው ጦርነት ሊመጣብን ነው ስንቅ እናዘጋጅ የሚል ግፊያም የለም ሲሉ ገልጸዋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ በስፔኑ ካስታሎን በተካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ የዓለም ሪከርድን የሰበረችው ኢትዮጵያዊቷ አትሌት የዓለም ዘርፍ የኋላው ህልሜ በመሳካቱ በጣም ደስተኛ ነኝ አለች። ወንዶችና ሴቶች አትሌቶች በተሳተፉበት የዛሬው የካስታሎን የ10 ኪሎ ሜትር የጎዳና ላይ ውድድር 29 ደቂቃ ከ14 ሴኮንድ በመግባት በትውልድ ኢትዮጵያዊቷና ለባህሬን በምትወዳደረው አትሌት ቃል ኪዳን ገዛኸኝ ባለፈው ዓመት ተይዞ የነበረውን 29 ደቂቃ ከ38 ሴኮንድ በ24 ሴኮንዶች የሸራረፈችው የ2 ዓመቷ አትሌት የዓለም ዘርፍ የዛሬው ዕለት ህልሜ እውን የሆነበት ታላቅ ቀን ነው። 5 ኪሎ ሜትሩ እጅግ ፈታኝ ሩጫና ፍልሚያ የታከለበት ነበር። ከዚያ በኋላ ግን ቀሪውን 5 ኪሎ ሜትር ላይ ትንንቁን ተቀላቀልኩኝ፣ ውድድሩን እንደማሸንፍ እርግጠኛ ነበርኩኝ ያለችው አትሌትም የዓለም ዘርፍ ህልሜ እውን በመሆኑ በጣም ደስተኛ ነኝ ብላለች። አትሌት የዓለም ዘርፍ ባለፈው ዓመት በተካሄደው የግማሽ ማራቶን ውድድርም ተመሳይ አስገራሚና ድንቅ የሆነ ድል የቀና ሲሆን ይህ 19 ሴኮንድ ያሻሻለችበት የግማሽ ማራቶን ውድድር በዓለም ሪከርድ ውስጥ ለመካተት የ54 ሜትር ጉድለት በማሳየቱም በዓለም አትሌቲክስ ሪኮርድ ውስጥ ባይመዘገብላትም በቀጣዩ ዓመታትም ድንቅና አስገራሚ ውጤቶችን ለራሷና ለአገሯ ታመጣለችም ተብሎም ከፍተኛም ተስፋም ተጥሎባታል። የሕብር ራዲዮም ዝግጅት ክፍል በዚህ አጋጣሚ ለድንቅዋናም ለብርቅየው አትሌትም የዓለም ዘርፍና ለአድናቂዎቿም እንኳን ደስ ያላችሁ እንኳን አብሮ ደስ ያለን ማለትም ይፈልጋል። በባህር ዳር ፋኖች ሊያደርጉት የነበረው ስብሰባ እንዲታገድ ሆነ። ብአዴን የአማራ ፋኖን ማሳደዱን በቃ ሊባል ይገባል ሲል የአማራ ወጣቶች ማህበር ገልጿል። በዛሬው ዕለት የአማራ ፋኖ በባህር ዳር ለማድረግ የታሰበውን ጠቅላላ ጉባኤ በአደርባዩ ብአዴን ተከለከልን፣ የባህር ዳር ከተማ አስተዳደር ሰላምና ደህንነት ጽህፈት ቤት እውቅና ሰጥቶን አስፈላጊውን የድጋፍ ደብዳቤ አስገብተን ፍቃድ አገኘን፣ ቢሆንም አስፈላጊውን ቅድመ ዝግጅት ጥሪ አድርገን በዛሬው ዕለት ጠዋት ወደ ሙሉ ዓለም የባህል ማዕከል ስንደርስ የገጠመን ከፍተኛ ቁጥር ያለው የአድማ ብተና የፖሊስና የደህንነት ሰዎች አሰልፎ መሰብሰብ አትችሉም ተብለናል በማለት የአማራ ወጣቶች ማህበር በባህር ዳር ድርጊቱን ተቃውሞ መግለጫ ወጣ። የአማራ ፋኖ በባህር ዳር ኮሚቴ አባላትም ነገሮችን በሰከነ መንገድ በመመልከት ወደ አላስፈላጊ ግጭት ባለመግባት ከወንድሞቻችን ከአማራ ልዩ ኃይል አባላት ከአድማ ብተና አባላትና ከባህር ዳር ከተማ ፖሊስ አባላት ጋር ለመፍጠር ታስቦ የነበረውን ብአዴናዊ ተንኮል ብአዴን ሰራሽ ወንድም ከወንድሙ ጋር የማጋጨት የቆየ ውርስ ባህልና ብአዴናዊ አደርባይነት በመረዳትና ከወንድሞቻችን ጋር አንጋጭም እናንተን ያዘው ማን ነው በማለት ጥያቄ ማቅረባቸውን በመግለጽ ከልካዮችም ከበላይ አካል ታዘን የሚል ምላሽ መስጠታቸውን ማህበሩ በመጥቀስ ድርጊቱን አውግዟል። የአማራ ፋኖ በባህር ዳር በጋሸና ግንባር ታላቅ ጀብድ የፈጸመ በከተማው አስተዳደሩ በክብር ተሸኝቶ በድል የተመለሰ ሰራዊት ምንም አይነት የስነ ምግባር ግድፈት የሌለበት የፋኖ አባላት ሆኖ ሳለ ስብሰባ ማድረግ አትችሉም በማለት ተከልክለናል። ከቅርብ ጊዜ ወዲህ በተደጋጋሚ በጎጃም በወሎ የሚደረገው በፋኖ ላይ የሚደረግ ማዋከብ፣ እስርና ማሳደድ እንዲሁም የፋኖ ስም ማጥፋትና ፍረጃ የብአዴን አደርባዮች ተግባር ከትላንቱ የቀጠለ ሎሌነትና አሽከርነት እንደሆነ ተገንዝበናል። ይህንን አደርባይነት አሽከርነት ና
ለመጣል ሄደው አጎብዳጅነት ያማራዝ ምንም ያህል መከራውስ እንደከተተው ያደባባይ ሐቅ ነው በማለት ድርጊቱን ያወገዘው ማበሩ ያማራፋው ነው በባህር ዳር በህዝባችን ላይ የሚደርሰው ሰቆቃ እንግልት የህዝባችን መፈናቀል ስደት በደምና አጥንታቸው ቀደምት አባቶቻችን ባቀውይልን ምድር ባይተዋርነት ተሳዳጅነት ተቀበዝባጅነት መሆኑን መንሴ የባአዴን ያሽከረነት ሚና መሆኑን በመግለጽ ያማራፋው ስራዊት እንዲሁም ያማራዝ ይህን ሊታገስ አይገባም ሲል ጥሪ አቅርበዋል መላው ያማራፋው ባህር ዳር አባላትና ደጋፊዎች ለመላው የባህር ዳር ከተማ ህዝብ እንዲሁም ለመላው ያማራ ህዝብ ከዚህ በኋላ ለምናደርገው ተግባራዊ እንቅስቃሴ ከጎናችን እንድትሆኑ ለምናደርገው ሁሉን አቀፍ መሬት ላይ የወረደ ትግል ከጎናችን እንድትሆኑ በማለት ጥሪውን ማህበሩ አስተላልፏል ለመላው ያማራ ልዩ ኃይል አድማ ብተናና ፖሊስ በሙሉ እኛ ከናንተ ከወንድሞቻችን ጋር ምንም አይነት ጸብ የለንም እናንተን ከኛ ጋር ለማጋጨት ከሚታገሉት ጋር እንጂ ስለሆነም ለምናደርገው ተግባራዊ እንቅስቃሴ ከጎናችን ትሆኑ ዘንድ በአማራዊ ወንድምነት ጥሪያችንን አስተላልፋለን ብለዋል የአማራ ክልል ባለስልጣናት የፋኖን ስብሰባ የከለከሉበት ምክንያት እስከ ማምሻውን ድረስ አልገለጹም ለዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ የሕብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብን ተቀላቀሉ በአክብሮት እንጋብዛለን ዶክተር ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን